ሴቶች ጥብስ ሲሰሩ አይታቸዋል? ጥብስ ሲሰሩ ወይወስዱና ስጋውን ትኩስ ብድጃ ላይ ይጥዱታል። ይላል ፔንፉል ነው። ሊያበስሉት ፈልገው ነው። ከዛ ምን ያረጋሉ? ገልበጥ ገልበጥ ያረጋሉ። አንዳንዴ መከራው በአንድ አቅጣጫ ብቻ አይደለም የሚመጣው፣ በፋይናንስ በመስሪያ ቤት፣ ከዛ በትዳር፣ ከዛ በጤና፣ ከዛ በዚህ ገልበጥ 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 ትደረጋላችሁ። ሳፈሪንግ አለ በየአቅጣጫው። ከዛ ከበሰለ በኋላ ሴቷ መብሰሉን ለማረጋገጥ ምን ታረጋለች? ትቀምሳለች። ሌላስ? ሌላ መንገድ አለው። ትወጋለች። ጎሽ፣ ይኸው እዚህ ጋር ነግረውኛል። በሹካ ወጋ ወጋ ታረጋለች። አሁን እናንተ በመከራ ውስጥ ታልፋላችሁ አይደለም? በመከራ ውስጥ ከእያለፋችሁ እያላችሁ መብሰል አለማብሰሉን ለማረጋገጥ ሹካ ይዘው የሚዘሩ ሰዎች አሉ። ከዛ ይመጣና ወጋ ወጋ ያረጋል። በነገር ምን አንተ አላበዛሁም እንዴ? አንተ ታግሼ ነው እኮ ካልከው እሳቱ ይጨመራል። ጨበር ይደረጋል። አልበሰልክም ገና ነው። ከዛ እሳቱ ይቀጥላል፣ መብሰሉ ይቀጥላል። ልክ ስትበስሉ መጥተው ሲወጓችሁ፣ እኔ አሁን እንደዛ ነበርኩ። ሲወጉኝ ታገስ ታገስና አላበዛሁም እንዴ አንተ፣ እኛ እንዴ ለእግዚአብሔር ብዬ ነው እንጂ እኮ የመሿለኪያ ልጅ ነኝ እኮ ምናምን እንዳለ በኋላ ግን በደንብ ስንበስል ሲወጉን፣ ግድ የለም እሺ እሺ ብለን አሁን በስለና ሊወጥ። ማንም ባለሙያ ሴት ስጋው ከበሰለ በኋላ አታሳርረውም። ምን ታደርጋለች? ታወጣዋለች። መከራዎቻችሁ ሊያቃጥሏችሁ አይመጡም፣ ያበስሏችኋል። ማቸር እንድታረጉ ካራክተራችሁን ይሰራሉ። ከወጣችሁ በኋላ ያያችሁትን ኩሽና ያያችሁትን መከራ አያውቁም ሰዎች። ምክንያቱም የተጠበሰው ስጋ ምንድን ነው የሚደረገው? በነጭ ሸክላ ሳህን ተደርጎ ከዛ እዚህ ጋር ማሽድ ፖቴቶ፣ ስፒናች፣ ቺፕስ ምናምን ተደርጎ አጊጦ ዌተሩ እንደዚህ ይዞት ይመጣል።